እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አዲስ ለሆናችሁ በቅርብ ጊዜ ወይም ደግሞ ከጥቂት ቀናት በፊት ሰብስክራይብ ያደረጋችሁ ሰዎች ስሜ አብርሃም ይባላል። በኤኬቲ ውስጥ በማስተማር የማገለግል ነኝ ማለት ነው። አሁን ደግሞ በተለያዩ ተማሪዎች የተነሱ ጥያቄዎች ስላሉ እነዚህን ጥያቄዎች የበለጠ ግልጽ ለማድረግ የበለጠ ጥያቄዎቹ በጥያቄነት ብቻ እንዳይቀሩ መልስም እንዲያገኙ በማሰብ አሁን በዚህ አይነት መልኩ ጥያቄዎችን ለመመለስ መጥቻለሁ ማለት ነው። እንግዲህ ጥያቄዎቹን ያነሳችሁ ተማሪዎች ልትኖሩ ትችላላችሁ። ስለዚህ ለጥያቄዎቹ ተገቢ ምላሽ ለማግኘት በትክክል ማዳመጥ ያስፈልጋችኋል ማለት ነው። ስራ እየሰራችሁ የምታዳምጡ ከሆነ ግማሹ ሐሳባችሁ ስራ ላይ ይሆናል፣ ግማሹ ሐሳባችሁ ደግሞ መልእክቱ ላይ ስለሚሆን ሙሉ ለሙሉ መልእክቱን ላታገኙ ስለምትችሉ በተቻላችሁ መጠን እንደዚህ አይነት መረጃዎችን በመታዳምጡበት ሰዓት ከስራ ውጪ ቢሆን ረፍት የምታደርጉበት ሰዓት ላይ እንዲሆን ወይም ደግሞ ከመኝታችሁ በፊት ወይም ጥናት የምታደርጉበት ሰዓት ላይ ቢሆን መልካም ስለሆነ ማለት ነው። እንግዲህ አርብ ዕለት በማንዴላ የርቀት ትምህርት አካዳሚ ሰራተኞች ዳይሬክተሩና ተወካዩ ተገኝተው የተለያዩ ነገሮችን ለመናገርና ለማስተላለፍ ጥረት አድርገዋል። የርቀት ትምህርትን በተመለከተ የተወሰነ ግንዛቤ ለማስጨበጥ ጥረት አድርገዋል። እዛም ላይ የተወሰነ መልእክት ለማስተላለፍ የሞከርንበት ሁኔታ ስላለ ምናልባት ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ካላችሁ አርብ ዕለት የተለቀቀ ቪዲዮ ስላለ ያንን አርብ ዕለት የተለቀቀውንም ቪዲዮ ወደ ኋላ ሄዳችሁ እንድትመለከቱ አበረታታችኋለሁ ማለት ነው። እንግዲህ የርቀት ትምህርትን የተመለከቱ ዋና ዋና ጥያቄዎችና መልሶች የዚህ ቪዲዮ ርዕስ ነው። የርቀት ትምህርት ምንድነው ከሚለው የርቀት ትምህርትን ዲፋይን በማድረግ የርቀት ትምህርት ትርጉሙ ምንድነው የሚለውን የበለጠ ለማብራራትና አሁን ደግሞ ከዚህ ከኤኬቲዩብ ተግባር ጋር በተያያዘ የርቀት ትምህርት እንዴት ቀላል የሆነ የሚሄድበትን መንገድ የበለጠ ለማሳየት ሞክራለሁ። እንግዲህ ዘመናዊነት ማለት ስልጣኔ ማለት አንድ ነገር እያቀለሉ ሲምፕሊፋይ እያደረጉ ኢዚ እያደረጉ መሄድ ማለት ነው። ብዙ ሰፊ ትርጉም ብዙ ትንታኔ ልታስቀምጡ ትችላላችሁ፣ ግን አሰራሮች ወይም ደግሞ አኗኗር እየቀለለ የሚሄድ ከሆነ ያ ዘመናዊነት እየተላበሰ ወይም ደግሞ ዘመናዊ የሆነ ሄደ ይባላል። አንድ ማህበረሰብ አንዳንድ ስራዎችን፣ ትምህርቶችን፣ ኑሮዎችን እያቀለለ ኢዚ እያደረገ የሚሄድ ከሆነ እየሰለጠነ ሄደ ማለት ነው። ስለዚህ እኛ ደግሞ ዋና ተግባራችን ምንድነው? የኤኬቲዩብ ዋናው አላማ ዘመናዊ የሆነ የትምህርት አሰጣጥ መንገድን መዘርጋት ጭምር ነው። ስለዚህ ማንኛውም ኢትዮጵያዊ ያልሆነ ሊሆንም ይችላል፣ ነገር ግን አማርኛ መስማትና መናገር የሚችል ማንኛውም ሰው በኤኬቲዩብ እየገባ ትምህርት መከታተል የሚችልበት መንገድ በአሁን ሰዓት ተፈጥሯል። ስለዚህ ይህንን አላማ እውን እንዲሆን እግዚአብሔር ስለረዳን በጣም አድርጌ አመሰግናለሁ። ስለዚህ የርቀት ትምህርት ምንድነው ወደሚለው እስቲ ለማለፍ ጥረት ላድርግ። ለሁላችሁም እንዲገባችሁ በጣም ቀስ ባለና በተረጋጋ ሁኔታ ለማብራራት እሞክራለሁ ማለት ነው። ምንድነው የርቀት ትምህርት? የርቀት ትምህርት በመደበኛ እና በማታ ገብታችሁ መማር ለማትችሉ ሰዎች፣ በመደበኛ ሲባል ጠዋት ትምህርት ቤት ሄዳችሁ እስከ ምሳ ሰዓት ትምህርት ቤት ተቀምጣችሁ ከዛ በኋላ ወደ ቤት ገብታችሁ፣ ሁላችንም በጣም ወጣት ህፃናት እንደነበርን የምንከታተለው የትምህርት አይነት እሱ መደበኛ ትምህርት ይባላል። እንዲሁም ደግሞ ቀን ቀን እየሰራችሁ ማታ ማታ ትምህርት ቤት እየሄዳችሁ ትምህርት ቤት ክፍል ውስጥ ቁጭ ብላችሁ ከሌሎች ጓደኞቻችሁ ጋር አብራችሁ ክፍል ውስጥ የምትከታተሉት ማታ ማታ ሲሆን ያ የማታ ይባላል። እና በመደበኛ እና በማታ ትምህርት
ትምርታችሁን መከታተል ያልቻላችሁ ሰዎች ትምርታችሁን መከታተል እንድትችሉና በመደበኛና በማታ ከተማሩት ተማሪዎች እኩል የሆነ የትምርት ደረጃ ላይ እንድትደርሱ የሚያግዝ የትምርት አሰጣጥ ስርዓት ነው የርቀት ትምርት የሚባለው። ስለዚህ ይሄ የርቀት ትምርት አሁን ብዙዎቻችሁ የርቀት ትምርት ተከታተላችሁ ሊሆን ይችላል፣ ብዙዎቻችሁ የርቀት ትምርት ሳትከታተሉ ሊሆን ይችላል። ነገር ግን የርቀት ትምርት በጣም በጎ ጎኑ ምንድነው? አንድ ተማሪ እስከቆረጠ ድረስና ራሱን ወደ ትምርት እስካስገባ ድረስ የርቀት ትምርት ተቋሙ የሚሰጣቸውን የጥናት ቁሳቁሶች ያ ማለት የርቀት ትምርት ተቋሙ መጽሐፍ ይሰጣል። ስለዚህ ያንን መጽሐፍ በማጥናትና በማንበብ ከመጽሐፉ ጋር የተያያዙ ሌሎች የመልመጃ ጥያቄዎች አሉ፣ ኤክሰርሳይሶች ማለት ነው። ስለዚህ እነሱን ኤክሰርሳይሶች በመጠቀም ያነበበውን ምን ያህል ተገንዝቦታል የሚለውን ካረጋገጠ በኋላ የርቀት ትምህርት ተቋሙ ደግሞ ተማሪው ሲመቸው ካለበት ቦታ ወደ ርቀት ትምህርት አካዳሚው ሄዶ ቱቶሪያሎችን እንዲያገኝ ያግዛል ማለት ነው። እንግዲህ ይሄ AKTube ደግሞ ዋና አላማው ወይም ደግሞ ዋና ተግባሩ በአሁን ሰዓት ምንድነው? ባላችሁበት ቦታ ሆናችሁ ቱቶሪያሉን በሳምንት በሚወጣላችሁ ፕሮግራም መሰረት ጥናቱን እየገባችሁ ማጥናት ትችላላችሁ። ለምሳሌ አንድ ብዙ የርቀት ትምህርት የሚከታተሉ ልጆች ትምህርት እየከበዳቸው የሚያቆሙ አሉ። ምንድነው? ለምሳሌ ሂሳብ በመተመለከቱ የሂሳብ ትምህርት ሁልጊዜ ለምምር ስለሚጠይቅ የሚያስረዳ ሰውም ስለሚያስፈልግ ያንን የሂሳብ ትምህርት የሚያስረዳቸው ሰው ስላጡ አሁን AKTube ውስጥ የሚመጣው መምህር ያንን የሂሳብ ትምህርት በደንብ አድርጎ በትንትና አድርጎ ግልጽ በሆነ መልኩ የሚያስረዳ ይሆናል። ስለዚህ እነዚህ ችግሮች ይቀርፋሉ። የርቀት ትምህርት ማለት እንግዲህ ባጭሩ በመደበኛና በማታ ትምህርታቸውን መከታተል ያልቻሉ ትምህርታቸውን የሚከታተሉበት ዘዴ፣ የሚከታተሉበት ብልሃት፣ የሚከታተሉበት መላ እሱ የርቀት ትምህርት ይባላል። በርቀት ትምህርት ትምህርታቸውን የሚከታተሉ ከተከታተሉ በኋላ ማስረጃ የሚሰጣቸው ሰዎች በቀንና በማታ ትምህርታቸውን ከተከታተሉ ሰዎች እኩል የሆነ ማስረጃ ይኖራቸዋል ማለት ነው። ይሄ የርቀት ትምህርት ብያኔ ወይም ዴፊኒሽን ነው። ወደ ሁለተኛው ጥያቄ ሳልፍ፣ የሁለተኛው ጥያቄ የትምህርት ማስረጃ የሌለን እንዴት የትምህርት ማስረጃ ማግኘት እንችላለን ብላችሁ የጠየቃችሁኝ አላችሁ። እንግዲህ የትምህርት ማስረጃ አሁን እጃችሁ ላይ የሌለ ሰዎች ልትኖሩ እንደምትችሉ ገምታለሁ። ይህንን ቪዲዮ ስትከታተሉ መማር እየፈለጋችሁ ነገር ግን የትምህርት ማስረጃ እጃችሁ ላይ የማይገኝ በጣም ብዙ ተማሪዎች እንዳላችሁ ገምታለሁ። ግን የምታደርጉት ምንድነው? የርቀት ትምህርቱ የሚሰጠው ከአምስተኛ ክፍል ጀምሮ ስለሆነ ያ ማለት ለምሳሌ ስድስተኛ ክፍል ገብቶ መማር የሚፈልግ ሰው የአምስተኛ ክፍል የተማረበትን ትምህርት ቤት ኢትዮጵያ ውስጥ የት ትምህርት ቤት እንደተማረ ካሰላሰለና ካስታወሰ በኋላ እዛ ትምህርት ቤት ቤተሰቦቹ ሄደው ያንን ትምህርት ቤት በደብዳቤ ጽፈው በደብዳቤ ሊጠይቁ ይችላሉ፣ በቃል ሊጠይቁ ይችላሉ። እንደዚህ የትምህርት ማስረጃ ማውጣት ፈልገን ነው፣ ልጄ ያለው ሩቅ ነው፣ ልጄ ያለችው ውጭ ሀገር ነው፣ ስለዚህ እሷ ትምህርት እንድትከታተል በርቀት ስለምፈልግ ትምህርቱንም የሚሰጠው ተቋም ማንዴላ የርቀት ትምህርት አካዳሚ ይባላል፣ ስለዚህ እዛ ላስመዘግባት ስለፈለግኩኝ የትምህርት ማስረጃ ስጡኝ ቢሏቸው የትምህርት ማስረጃውን ላጥ አድርገው ከፋይል ውስጥ አውጥተው ይሰጣሉ ማለት ነው። አንድ የትምህርት ማስረጃ አይጠፋም፣ ለረጅም ዘመናት ይቆያል። ምናልባት ትምህርት ካቋረጣችሁ 8 ዓመት፣ ትምህርት ካቋረጣችሁ 9 ዓመት የሆናችሁ ልጆች ስለጠየቃችሁኝ ለረጅም ዘመናት ይቆያል። የሚጠፋበት ምንም አይነት ምክንያት የለም። ስለዚህ የትምህርት ማስረጃ የሌላችሁ የትምህርት ማስረጃ ማግኘት የምትችሉት በዚህ አይነት መልኩ ነው። ትምህርት ቤት የተማራችሁበት ትምህርት ቤት ቤተሰቦቻችሁን ወይም ኢትዮጵያ ያለ ሰውን በመላክ ደውላችሁ በመንገር ያ ሰው ሄዶ የተማራችሁበት ትምህርት ቤት
የትምህርት ማስረጃችሁን የሚያገኝ ይሆናል። ለምሳሌ በኢትዮጵያ ውስጥ በጣም ብዙ ክልሎች አሉ። በኢትዮጵያ ውስጥ 180 የሚሆኑ ቅርንጫፎች አሉት ማንዴላ የርቀት ትምህርት አካዳሚ። በጣም የተደራጀ በጣም ኦርጋናይዝድ የሆነ የርቀት ትምህርት አካዳሚ ስለሆነ በየትኛውም ቦታ ተገኝታችሁ መመዝገብ ትችላላችሁ። ባህር ዳር ከሆነ ቤተሰቦቻችሁ ያሉት ባህር ዳር እዛው መመዝገብ ትችላላችሁ። ትግራይ ክልል ከሆነ ቤተሰቦቻችሁ ያሉት እዛው ትግራይ ክልል መመዝገብ ትችላላችሁ። ኦሮሚያ ከሆነ ኦሮሚያ መመዝገብ ትችላላችሁ። ደቡብ፣ ሐረር በተለያየ አካባቢ አሁን ስማቸውን ያልጠራኋቸው ክልሎች ውስጥ ሄዳችሁ እዛው መመዝገብ ትችላላችሁ። ስትመዘገቡ ደግሞ የትክክል መረጃዎችን ማቅረብ ያስፈልጋል። ለምሳሌ የርቀት ትምህርት መሆኑን መንገር፣ አምጡ ወይም አቅርቡ የሚሏችሁን መረጃዎች በትክክል ማቅረብ፣ ፎርሞችን በትክክል መሙላት ያስፈልጋል። እነዛን ፎርሞች በትክክል መሙላታቸውን ማረጋገጥ ስለሚያስፈልጋችሁ ማለት ነው። ስለዚህ የትምህርት ማስረጃ የሌለን እንዴት የትምህርት ማስረጃ ማግኘት እንችላለን የሚል ጥያቄ ላነሳችሁ ሰዎች አይ ቲንክ መልስ ሰጥቼ አለሁ ብዬ አስባለሁ። በሶስተኛ ደረጃ ደግሞ ስንት ቀን የምዝገባ ጊዜ አለን ብላችሁ ያስቀመጣችሁ ልጆች አላችሁ። የምዝገባ ቀን 30 የምዝገባ ቀናት ወይም ደግሞ 60 የምዝገባ ቀናት አሉ ብዬ በቀን ሙሉ ለሙሉ አላስቀምጥላችሁም። ሁለት ወር የሚሆን ከሁለት እስከ ሶስት ወር የሚሆን የምዝገባ ጊዜ እንዳላችሁ ግን መግለጽ እችላለሁ። ከሁለት እስከ ሶስት ወር የሚሆን የምዝገባ ጊዜ አላችሁ። ስለዚህ የትምህርት ማስረጃችሁን ቶሎ እንዳገኛችሁ እጃችሁ ላይ የትምህርት ማስረጃ እጃችሁ ላይ የሌለ ቶሎ የትምህርት ማስረጃውን እጃችሁ ላይ እንዳገኛችሁ ወዲያውኑ ምዝገባውን ማድረግ ትችላላችሁ። ምዝገባውን የምታደርጉት የማንዴላ የርቀት ትምህርት አካዳሚ ነው ማለት ነው የሚሆነው። ስለዚህ ስንት ቀን የምዝገባ ጊዜ አለን? ሰፊ የሆነ የምዝገባ ጊዜ አላችሁ። በዚህ ሰፊ በሆነው የምዝገባ ጊዜ ቶሎ ብላችሁ the sooner is the better ይላሉ ፈረንጆች። ምን ማለት ነው? ቶሎ የሆነ ነገር ሁል ጊዜ መልካም ነው ለማለት ነው። የተሻለ ነገር ቶሎ አንድ ነገር ካሰባችሁ ቶሎ ማድረጉ የተሻለ ነው የሚሆነው። ስለዚህ ቶሎ ብላችሁ ምዝገባውን አጠናቃችሁ ትምህርታችሁን ለመከታተል ራሳችሁን በሞራል በስሜት እየገነባችሁ ከሌላ ትምህርት ከሚከታተሉ ሰዎች ጋር ጓደኝነትና ህብረት እየፈጠራችሁ የበለጠ ትምህርታችሁ ላይ ትኩረት እያደረጋችሁ የምትሄዱበት ሁኔታ ይፈጠራል ማለት ነው። በጣም ትምህርት እጅግ በጣም ጥሩና መልካም የሆነ ነገር ነው። ትምህርት የሚከታተልና ትምህርት የማይከታተል ሁለቱ ሰዎች በጣም የተለያዩ ሰዎች ነው የሚሆነው። አንድ ሰው አንድ ተክል የሆነ ማሳ ላይ ተተክሎ በትክክል ተኮትኩቶ በትክክል የሚያስፈልጉትን ነገሮች እየወሰደ የሚያድገው በጊዜ ሂደት ነው። ምናልባት አንድ አመት ሊፈጅ ይችላል፣ ሁለት አመት ሊፈጅ ይችላል። ትምህርትም የሰው ልጅም እንደዛው ነው። ትምህርት ሲከታተል በትክክል ማንነቱ እያደገ የሚሄደው እውቀቱ እየተገነባ የሚሄደው ትምህርት ቀስ በቀስ የሚሰጠውና ትምህርት ቀስ በቀስ ለሰውየው የሚያስተላልፍለት የእውቀት ጨረፍታዎችን በመውሰድ ይሆናል ማለት ነው። ስለዚህ ትምህርት ውስጥ ገብታችሁ እንድትማሩ ሁላችሁንም አበረታታችኋለሁ ማለት ነው። ኦኬ ሶ የሚቀጥለውን ጥያቄ ደግሞ አብረን እንመልከት። የሚቀጥለው ጥያቄ ምንድነው? ለመመዝገብ ምን ምን ያስፈልጋል የሚል ጥያቄ ያነሳችሁ ልጆች አላችሁ። ለመመዝገብ በዋናነት የሚያስፈልገው ነገር ምንድነው? አንደኛ ኢትዮጵያ የሚኖር ቤተሰብ ሊኖራችሁ ይገባል። እሱን ኮሙኒኬት ማድረግ መቻል አለባችሁ በስልክ። ከዛ ያ ኢትዮጵያ የሚኖር ቤተሰብ ደግሞ ምን ያመጣላችኋል? ሰርተፊኬታችሁን ይዞ ማንዴላ የርቀት ትምህርት አካዳሚ በየትኛውም የአገሪቱ ቅርንጫፍ ያለ የማንዴላ የርቀት ትምህርት አካዳሚ ይቀርባል ማለት ነው። ስለዚህ ሲቀርብ ምንድነው የሚያደርገው? ሰርተፊኬታችሁን ይዞ ይቀርባል። ሰርተፊኬት አለ። ከሰርተፊኬት ጋር ተያይዞ ደግሞ ሰርተፊኬት አለ፣ እንዲሁም ደግሞ ፎቶግራፎች አሉ። ሰርተፊኬት፣ ፎቶግራፎችና የሴሚስተር ክፍያ የሚባል አለ። ይሄ የሴሚስተር ክፍያ ለአምስተኛ፣ ለስድስተኛ እንዲሁም ደግሞ ለ
ሰባተኛና ስምንተኛ ክፍል የሚሆኑ ተማሪዎች ሁለት ሴሚስተር ያለ ነው የሚሆነው። ይሄ በዚህ በሁለት ሴሚስተር ውስጥ በአንድ ሴሚስተር $39.50 የሚከፍሉ ይሆናል። እዚህ ላይ የሚመዘገቡ ተማሪዎች $39.50 በአንድ ሴሚስተር ማለት ነው። አንድ ሴሚስተር 6 ወር ይኖረዋል ማለት ነው። ስለዚህ በወር ደግሞ ምን ያህል ሴቭ ማድረግ ይተበቅብኛል ብሎ አንድ ሰው ራሱን ቢጠይቅ ወደ 6 ብር ከ70 ሳንቲም ወይም ደግሞ $6.70 በውጭ ሀገር ስለምትኖሩ ማስታወቂያው በዶላር መነገር ስላለበት $6.70 ሴቭ ማድረግ ይተበቅበታል ማለት ነው። አይ ቲንክ የ9ኛና የ10ኛ ክፍል ተማሪዎች ደግሞ 3 ሴሚስተር ይኖራቸዋል። 3 ሴሚስተር ይኖራቸዋል። ያ ማለት 3 ምዝገባ የሚያደርጉ ይሆናል ማለት ነው። አንዴ ለመመዝገብ ሰርተፍኬት ያስፈልጋችኋል፣ ፎቶግራፍ ያስፈልጋችኋል፣ እንዲሁም ደግሞ የሴሚስተር ክፍያ ያስፈልጋችኋል ማለት ነው። እንግዲህ የማንዴላ የርቀት ትምህርት አካዳሚን በጣም የማደንቅበት ብቸኛው መንገድ ምንድነው? በዋናነት ለትርፍ የተቋቋሙ ድርጅቶች አይደሉ። ድርጅቶቹ ወይም ደግሞ ድርጅቱ ትምህርትን ሰፊ ለማስፋፋት ፍቃደኛ የሚሆንም ድርጅት እንደሆነ ማየት ይችላል። ትምርትን በጣም ዝቅተኛ በሆነ ክፍያ በጣም ዝቅተኛ ያ ማለት እነዚህ የሚከፈሉት ክፍያዎች በአብዛኛው የሚውሉት ለመጽሐፍ ማሳተሚያ፣ ለሰርተፍኬት ማሳተሚያ፣ የተለያዩ የአስተዳደር ስራዎችን ለመስሪያ እንደሆነ ማየት ይችላል። ለማንኛውም ለመመዝገብ የሚያስፈልጉ ነገሮችን ለመጥቀስ ሰርተፍኬት፣ ፎቶግራፍ። ፎቶግራፍ ሲባል ደግሞ ለ8ኛና ለ10ኛ ክፍል ተማሪዎች 6 ፎቶግራፍ ያስፈልጋል። ለ5ኛ፣ ለ6ኛ፣ ለ7ኛ፣ ለ8ኛ ክፍል ማን ነው ለ5፣ ለ6፣ ለ7ኛ ክፍል ተማሪዎች ደግሞ 4 ጉርድ ፎቶግራፍ ያስፈልጋል ማለት ነው። ትምህርት አሰጣጡ እንዴት ነው? ትምህርቱ የሚሰጠው በምንድን ነው የሚል ጥያቄ ተነስተዋል። ትምህርት አሰጣጡ የሚሆነው በዋናነት እንግዲህ ስትመዘገቡ ምን ይሰጣችኋል? ኢትዮጵያ ወስዶ የሚያስመዘግባችሁ ሰው ልክ ምዝገባውን ስታካሂዱ የማንዴላ የርቀት ትምህርት አካዳሚ በየክፍሉ መጽሐፍቶችን ይሰጧችኋል። ስለዚህ ያ መጽሐፍ ኢትዮጵያ ካለው ሰው ጋር ኮሙኒኬት በማድረግ መጽሐፉ እንዲደርሳችሁ ማድረግ ትችላላችሁ። በተለያየ መንገድ መጽሐፉ እንዲደርሳችሁ ማድረግ ትችላላችሁ። እሱ እናንተ የምታመቻቹት ነው የሚሆነው ማለት ነው። እኛ መጽሐፉን መሰረት ባደረገ መልኩ ለረጅም አመታት ያቋረጣችሁም ብትሆኑ በትክክል ትምርቱ እናንተ እንዲገባችሁ በሚሆን መልኩ ክፍል ውስጥ ልክ ክላስሩም ውስጥ ያ ማለት ቀደም ሲል ለነበሩት በርካታ ሳምንታት እንግሊዘኛን በአማርኛ ሳስተምር የነበረበት ክፍል ውስጥ ብላክቦርድ ይኖራል። የመጻፊያ የተለያዩ ቾኮች ይኖራሉ። የግራፊክስ የሆኑ ቾኮች ማለት ነው። በነዛ በመጠቀም ኖት ይሰጣችኋል፣ ማብራሪያ ይሰጣችኋል፣ ኤክሰርሳይዝ ይሰጣችኋል። እዛ ክፍል ውስጥ በመግባት ከመምህሩ ጋር በአካል ባትገናኙ ግን በእውቀትና በመንፈስ እየተገናኛችሁ ጥያቄዎች ካሏችሁ ጥያቄዎችን ስር እየጻፋችሁ የምትማሩ ይሆናል። ስለዚህ የትምህርት አሰጣጡ በምንድን ነው የሚሰጠው? ትምህርቱ የሚሰጠው የርቀት ትምህርት ቢሆንም ግን ኦንላይን ነው ትምህርቱን የምንሰጣችሁ። ኦንላይን በአሁን ሰዓት የበርካታ ትምህርቶች የሚሰጡት ኦንላይን ነው። እየሰለጠነ ሄዷል። ትምህርት ቤት መሄድ አይጠበቅባችሁ፣ ምክንያቱም ጊዜ በጣም ወርቅ የሆነበት ዘመን ላይ ስለደረስን፣ ጊዜ እንደውም ከወርቅ በላይ ራሱ እየሆነ ነው። ጊዜውን የተጠቀመ ማንኛውም ሰው በአግባቡ ማከናወን የሚችል የሚፈልገውን ነገር ማከናወን ስለሚችል ትምህርት ቤት መሄድ ሳይጠበቅባችሁ፣ መንገላታት ሳይጠበቅባችሁ፣ ያላችሁበት ምቾት የተሞላበት ቦታ ውስጥ ሆናችሁ ራሳችሁን አመቻችታችሁ ላፕቶፓችሁን በመክፈት ሊሆን ይችላል፣ ቴሌቪዥናችሁን በመክፈት ሊሆን ይችላል። በቴሌቪዥን የምትከታተሉ ሰዎች ትኖራላችሁ፣ እንዲሁም ደግሞ በስልክ የምትከታተሉ ሰዎች ትኖራላችሁ፣ በአይፎን በተለያዩ መንገዶች የምትከታተሉ ሰዎች ትኖራላችሁ። እነሱን በሚመቻችሁ መከታተያ መንገድ እየከፈታችሁ
ትምርቱን በኢንተርኔት መከታተል ትችላላችሁ። የሚያስፈልጋችሁ ነገር ምንድነው? አንደኛ የኤኬ ዩቲዩብ ቻናልን ሰብስክራይብ ማድረግ። ሰብስክራይብ ካደረጋችሁ በኋላ ሁልጊዜ የሚለቀቁ ቪዲዮዎች እንዴት እንደሚደርሳችሁ ማወቅ፣ ከሰብስክራይብ ከመትሏ ጎን ያለችው አንደውል ምልክት በመጫን እንዲሁም ደግሞ በኢሜል አድራሻችሁም ደግሞ ስለሚደርስ በኢሜል አድራሻችሁም ላይ የገባችሁ ከፍታችሁ መመለከት የምትችሉ ይሆናል። አንዴ ሁለቴ እንዴት እንደምታገኙ ካወቃችሁ ከዛ በኋላ የራሳችሁን የፈጠራ መንገድ በመጠቀም ትምርቶቹ እንዴት እንደሚደርሳችሁ ማወቅ ትችላላችሁ ማለት ነው። ስለዚህ የትምርት አሰጣጡ በኢንተርኔት ነው። ትምርቱም የሚሰጠው በመንድ ነው በኢንተርኔት ነው። ግን በርቀት ሆናችሁ ትማራላችሁ ማለት ነው። ስለዚህ የሚሰጧችሁ ጥያቄዎች ይኖራሉ። ለምሳሌ አንድ መምህር ትምርቱን ከሰጠ በኋላ ከትምርቱ ጋር ተያይዞ ክፍሉን እንደጨረሰ ጥያቄዎችን ሲሰጣችሁ አታች የሚያደርጋቸው ኖቶች ይኖራሉ። እነዛ ኖቶች በመሄድ ሄዳችሁ ዳውንሎድ በማድረግ ዳውንሎድ የምታደርጉበት ሊንክ አብሮ ያስቀምጥላችኋል። ፈተናዎቹን ደግሞ ስትወስዱ አሁንም ዳውንሎድ የሚያደርግላችሁን ሊንክ አብሮ ያስቀምጥላችኋል። ስለዚህ እነዛን ፈተናዎች በመከታተል እነዛን ፈተናዎች በመመለስ ለመምህሩ እንዲደርስ የምታደርጉበትን መንገድ እሱ ይነግራችኋል ማለት ነው። ልክ በግልጽ ያልሆኑ ነገሮች ካሉ ወደፊት የበለጠ ግልጽ ይሆኑ ስለሚመጡ ለእናንተ ግልጽ ያልሆኑ ነገሮች ካሉ ውስጡ ስትገቡበት ነው የበለጠ ግልጽ የሚሆነውና ውስጡ ሙሉ ለሙሉ እስከምትገቡበትና ግልጽ እስከሚሆን ድረስ በትግስት ጥያቄያችሁን እያነሳችሁ ጥያቄውን የበለጠ ያብራራን ግልጽ እንዲሆንና የበለጠ እንድታምኑበት ያለውን ነገር ሁሉ ጊዜ ጥረት እናደርጋለን ማለት ነው። ስድስተኛው ጥያቄ ምንድነው? በቋሚነት የምንገናኝበት መንገድ እንዴት ነው? በቋሚነት የምንገናኝበት መንገድ አንደኛ የትምህርት ተቋሙ እንዲሁም ደግሞ የኤኬቲዩብ ስልክ ቁጥሮች አሉ። በዛ በቋሚነት መገናኘት እንችላለን። እንዲሁም ደግሞ ክፍል ሲሰጥ ክፍሉ በሚሰጥበት ወይም ደግሞ ትምህርቱ በሚሰጥበት ሰዓት እና ቦታ ላይ ሆናችሁ ወይም ደግሞ በሚመቻችሁ ሰዓት ላይ ግን በዛ ቀን ትምርቱ ሳይያድር ወዲያው ተከታትላችሁ በዛ መንግልኩ በቋሚነት መገናኘት ይቻላል። ስልክ በመደወል አንዴ ምዝገባው ከተካሄደ በኋላ ለምዝገባውን ካከናወናችሁ በኋላ ከዛ በኋላ እናንተ በፍላጎት በራሳችሁ ፍላጎት ክፍሉን እየገባችሁ መከታተል የሚኖርባችሁ ይሆናል ማለት ነው። ወደ ሰባተኛው ጥያቄ ለለፍ ክፍያን በተመለከተ ስንት ነው ለማንዴላ ከፍለን የምንመዘገበው የሚል ጥያቄዎችን አንስታችኋል። ለማንዴላ የርቀት ትምህርት አካዳሚ ቀደም ሲል እንደተናገርኩት ለትርፍ የተቋቋመ በዋናነት ለትርፍ የተቋቋመ ድርጅት አይደለም። የሚያስከፍለውን ክፍያ ተመልክታችሁ ይሄንን መመስከር ይችላል ማንኛውም ሰው። ትምርትን በጣም ዝቅተኛ በሆነ መልኩ ለሁሉም ማዳረስ ነው። ይሄን ስል ግን ከፍሎ የሚመዘገብ ተማሪ የሚያገኛቸው ነገሮች አሉ። ከፍሎ የማይመዘገብ ተማሪ ግን ክፍል ውስጥ በመግባት በኢንተርኔት ክፍሉን ማንኛውም ኢትዮጵያዊ የሆነ ማንኛውም ሰው ክፍሉን በነፃ መከታተል ይችላል። ለዛ ነው ሼር ማድረግ የሚያስፈልገው ለሌሎች ክፍሎቹ እንዲደርስ ላይክ ማድረግ የሚያስፈልገው ለዛ ነው። ክፍሉን ወይም ክላሶቹን የአምስተኛ ክፍል ተማሪ፣ የስድስተኛ ክፍል ተማሪ፣ የሰባተኛ ክፍል ተማሪ፣ የስምንተኛ ክፍል ተማሪ እየገባ መከታተል ይችላል በነፃ ማለት ነው። ነገር ግን መመዝገብ የሚያስፈልጋችሁ ምንድነው? ህጋዊ የሆነ ሰርተፍኬት ታገኛላችሁ። ህጋዊ በሆነ መልኩ ከክፍል ወደ ክፍል ትሸጋገራላችሁ። አንድ ቦታ ላይ ያቆመው ትምህርት ያቆምና ትምርቱ ወደፊት ከክፍል ወደ ክፍል እየተሸጋገራችሁ የምትሄዱበት መንገድ ስለሚፈጠር ማለት ነው የግድ መመዝገብ የሚያስፈልገው። ስለዚህ ክፍያን በተመለከተ በሴሚስተር ነው ለማንዴላ ክፍያ ማንዴላዎች ክፍያ ኮሌክት የሚያደርጉት። ስለዚህ በሴሚስተር $39 ከ50 ሳንቲም በሴሚስተር፣ ይሄ ደግሞ በወር ሲሰላ ወደ $6 ከ70 ሳንቲም አካባቢ ይመጣል። ስለዚህ ይሄንን $6 ከ70 ሳንቲም ሴቭ ማድረግ $6 ከ70 ሳንቲም በየወሩ ማስቀመጥ የሚችል ሰው የትምርቱ ወይም ደግሞ የእድሉ ተጠቃሚ መሆን ይችላል ማለት ነው። በስምንተኛ ደረጃ ለመመዝገብ ምን ምን ያስፈልገናል የሚል ጥያቄዎች ጠይቃችሁኛል። ለመመዝገብ የሚያስፈልገው ነገር በዋናነት ትምርቱን ለመከታተል የሚያስችል ፍላጎት በዋናነት ይሄ
የመጀመሪያው የሚያስፈልጋችሁ ነገር ነው። ትምርቱን መከታተል የሚፈልግ ሰው ትምርቱን መከታተል ያስፈልገኛል ብሎ ያለ ሰው ለመመዝገብ ቀላል ነው። ከዛ በኋላ የሚሆነው ምክንያቱም ቤተሰቦቹ ጋር ይደውላል። ቤተሰቦቹ ጋር ደውሎ የትምርት ማስረጃዎቹን እንዲያዘጋጁለት ያደርጋል። የትምርት ማስረጃዎቹ ከጠፉና ቤተሰቦቹ ጋር ካጣ የተማረበት ትምርት ቤት ሄደው ከተማረበት ትምርት ቤት ያንን የትምርት ማስረጃ ማስወጣት ይችላል። ከዛ ያንን የትምርት ማስረጃ ካስወጣ በኋላ ቀጥታ ማንዴላ የርቀት ትምርት አካዳሚ ሄዶ ምዝገባውን መጨረስ ይችላል ማለት ነው። ከዛ ምዝገባውን እንደጨረሰ ለኤኬቲዩብ ስልክ ቁጥር ተመዝግቤ ያለሁ ብሎ ቴክስት ማድረግ ወይም ደግሞ ድምጽ ማስቀመጥ ወይም ደግሞ መደወል ይችላል ማለት ነው። ስለዚህ የምዝገባውን ለማስመዝገብ ምን ምን ያስፈልጋል? ለመመዝገብ ሰርቲፊኬት ያስፈልጋል፣ ፍላጎት ያስፈልጋል፣ ፎቶግራፍ ያስፈልጋል። አምስተኛ፣ ስድስተኛ፣ ሰባተኛ፣ ዘጠነኛ ክፍል ያላችሁ ተማሪዎች ፎቶግራፍ መላክ ማትችሉ ተማሪዎች ካላችሁ በምትቀርቡበት ሰዓት ፎቶግራፉን ይዛችሁ መምጣት ትችላላችሁ። ምክንያቱም ፎቶግራፉ ትራንስክሪፕታችሁ ላይ ዶክመንታችሁ ላይ የሚከተት ስለሆነ። ለማንኛውም በጣም ተባባሪዎች ስለሆኑ ሄዳችሁ ብታናግሯቸው እናንተን ለመተባበርና እናንተን ለመርዳት ስለሚፈልጉ ማንኛውንም ነገር አቅለው ኢዚ በሆነ መልኩ ነገሮችን የሚሰሩላችሁ እንደሚሆን በእርግጠኝነት መናገር ይችላሉ፣ ማየት ስለቻልኩ ማለት ነው። ስለዚህ ጥያቄያችሁን አግባብ ባለው መልኩ ጥያቄያችሁን ስታቀርቡ ያንን ጥያቄያችሁን መሰረት አድርገው የሚተባበሯችሁ ይሆናል ማለት ነው። እና አንድ ወይም ሁለት ጥያቄ አልተመለሰልንም ብላችሁ ወደኋላ ማፈግፈግ የለባችሁም። ያልተመለሱ ጥያቄዎች ነገ ከነገ ወዲያ ጥያቄዎቹ እየተመለሱ ስለሚሄዱ ሁልጊዜ ተስፋ መቁረጥ አያስፈልግም ማለት ነው። ያመዘጋገብ ሂደቱን ነገረን ያላችሁኝ አላችሁ። አጠራጠር ባለመልኩ ለመናገር መፈልጋለሁ። ያመዘጋገብ ሂደቱ ሄደው በትክክል ማስረጃ ስለሚያስፈልግ ያመዘጋገብ ሂደቱ የግድ ማንዴላ የርቀት ትምህርት አካዳሚ ነው ምዝገባውን የሚያከናውነው። ከነሱ ጋር ለምሳሌ ሀገር አቀፍ ፈተና መፈተን የምትፈልጉ፣ የ10ኛ ክፍል ፈተና መፈተን የምትፈልጉ፣ የ8ኛ ክፍል ፈተና መፈተን የምትፈልጉ ሰዓቱና ቀኑ ፈተናው ከመድረሱ በፊት ከፈተናው ከመድረሱ 4 ወር 5 ወር በፊት ሰዓቱንና ቀኑን ስለሚነግሯችሁ ወይም ደግሞ ስለምንነግራችሁ እኔም ቢሆን ፍለፊት እንደዚህ እየመጣሁኝ የበለጠ እያንዳንዱ ነገር እንድታስታውሱ ሲሪየስ እንድትሆኑ የመዝረክረክ ነገር እንዳይኖር የግድ የተቀላጠፈ ነገር እንዲኖር እያንዳንዱን ነገር ስለምንነግራችሁ ቀድማችሁ በስነ ልቦናም በጥናትም የምትዘጋጁ ይሆናል። በተለይ በተለይ አስጠንቅቄ መናገር የምፈልገው ነገር ቢኖር ምንድነው በጣም ማጥናት የሚኖርባችሁ ተማሪዎች ያስፈልጋል ማለት ነው። በኤኬቲዩ ገብታችሁ ስትማሩ ክላሱ ግልጽ በሆነ መልኩ የውቀት ሽግግርን በትክክል ማካሄድ በሚችል አይነት መልኩ ክላሱ ይሰጣል። ስለዚህ ክላሱ ሲሰጥ ከክላሱ ጋር በተያያዘ መልኩ በጣም ጉጉት ውስጣችሁ እየፈጠራችሁ እየጓጓችሁ አውቆ አንድ ሰው መጓጓት ይችላል። እኔ ይህንን ስሜት ውስጣችሁ የምትፈጥሩት እናንተ ናችሁ። እየጓጓችሁ ወይኔ ትምህርት አለ ነገ፣ ስለዚህ ትምህርቱን ልከታተል እያላችሁ ትምህርቱን ገብታችሁ እየተከታተላችሁ ከዛ በኋላ ምንድን ነው የሚፈጠረው ነገር? ትምህርቱን ከተከታተላችሁ በኋላ ፈተናዎች ሲኖሩ ፈተናዎቹን ማለፍ ትችላላችሁ ማለት ነው። ፈተናዎቹን እራሳችሁ ማለፍ ስትጀምሩ የዛን ጊዜ እርካታ እና ደስ የሚል ስሜት ውስጣችሁ መፍሰስ ይጀምራል ማለት ነው። እና እንደዛ እንዲሆን ደግሞ ሁልጊዜ ራስን በመጓጓት ስሜት ውስጥ ለትምህርት መጓጓት ሁልጊዜ መልካም ነገር ነው። ለመልካም ነገር መጓጓት ሁልጊዜ በጣም ጥሩ ነገር ነው። በአሁን ሰዓት ግን ዘመኑ በጣም ብዙ ሰዎች ጥሩ ላልሆነ ነገር ነው የሚጓጉት። በዛ ምክንያት ጥሩ ወዳልሆነ አቅጣጫ ሲሄዱ ይታያል። ለማንኛውም ግን ትምህርት ለበጎ ነገር እንድትጓጉ ስለሚያደርጋችሁ ለትምህርት መጓጓት አስፈላጊ እንደሆነ ክላሶች ሲሰጡ ሰኞ ከሆነ ጓጉታችሁ ሰኞ ገብታችሁ ክላሱን መከታተል ያስፈልጋችኋል ማለት ነው። ሌሎች ነገሮችን መቀነስ፣ ሌሎች የምትዝናኑባቸውን ሰዓቶች መቀነስ፣ ፊልም የምትመለከቱባቸውን ሰዓቶች መቀነስ ከቻላችሁ ሙሉ ለሙሉ ማቆም ያስፈልጋል ማለት ነው። ከዛ በተረፈ አድራሻዎችን በተመለከተ እየጠየቃችሁኝ ያላችሁ
የኤኬቲዩብ አድራሻ 251-944-09-6100 ይህንን አድራሻ ስትጠቀሙ በዋትስአፕ ልታገኙኝ ትችላላችሁ። በዋትስአፕ ድምጽ መልእክት ማስቀመጥ ትችላላችሁ። በዋትስአፕ ጽሁፍ መጻፍ ትችላላችሁ። ስለዚህ እገዛ የምትፈልጉ መረጃ የምትፈልጉ ማንኛውንም ተማሪዎች በዚህ በዋትስአፕ ላገኛችሁ ይችላሉ። በቀጥታም ደግሞ መደወል ትችላላችሁ። ትንሽ ውጥረቶች ስለሚኖሩ ምናልባት ወዲያውኑ ምላሽ ካልሰጣችሁ ትንሽ ጊዜ እንድትሰጡኝ በትህትና ጠይቃችኋለሁ። ምናልባት በሚቀጥለው ቀን ሁለተኛው ቀን ላይ ምላሽ ልሰጥ የምችልበት ሁኔታ ይፈጠራል። ግን ዞሮ ዞሮ ግን ጥያቄ ካነሳችሁ ለእያንዳንዳችሁ ግለሰቦች የግድ ጥያቄዎቹን የምመልስላችሁ ይሆናል ማለት ነው። ከዛ መቀጠል ደግሞ የማንዴላ የርቀት ትምህርት አካዳሚ ይሄ 251-913-64-64-64 እና 251-937-85-85-85 እነዚህ ሁለቱ ስልኮች በቀጥታ ስልክ ደውላችሁ የምታገኙአቸው ሲሆን 251-916-49-98-46 የማንዴላ የርቀት ትምህርት አካዳሚ ዳይሬክተር ስልክ ስለሆነ የእሳቸውን ስልክ ደግሞ በመጠቀም እሳቸው በኢሞም በዋትስአፕም እንዲሁም በቫይበር የተለያዩ መንገዶችን በስልካቸው ስለሚጠቀሙ እሳቸውንም ማግኘት ትችላላችሁ ማለት ነው። 251-916-49-98-46 እሳቸውን ማግኘት ትችላላችሁ ማለት ነው። እንግዲህ የተነሱ ጥያቄዎችን ዳስሻለሁ ብዬ አስባለሁ። ሌሎች ግልጽ ያልሆኑ ያልገባችሁ ጥያቄዎች ካሉ አሁንም ጥያቄዎችን በዋትስአፕ እንዲሁም ደግሞ ከዚህ ቪዲዮ ስር ጥያቄዎቹን በማንሳት ጥያቄዎቹን ይሄድኩ አነባችኋለሁ። ሁሉንም ጥያቄዎች ሄጄ ማነባቸው ይሆናል። ስለዚህ ከነዛ ጥያቄዎች በመነሳት የበለጠ ግልጽ ያደረኩ የማብራራላችሁ ይሆናል ማለት ነው። እንግዲህ አብራችሁ የቆየሁት አሁንም የእናንተው አብርሃም ከኤኬቲዩብ ነኝ። ዛሬ ክላስ ይኖረናል ብላችሁ እየጠበቃችሁ ያላችሁ ልጆች ልትኖሩ ትችላላችሁ። እንግዲህ እነዚህ የተነሱ ጥያቄዎች የግድ መመለስና ግልጽ መሆን ስላለባቸው ክላሱን ለሚቀጥለው ክላስ ላይ እናሸጋግረውና ይሄንን ቪዲዮ ሄዳችሁ ለሌሎች እንድደርስ ሼር በማድረግ ቪዲዮውን ደግሞ ከተመለከታችሁ በኋላ ላይክ በማድረግ ኤኬቲዩብን የምትተባበሩ ይሆናል ማለት ነው። ከዛ በተረፈ ምዝገባ ያከናወናችሁ ያላችሁ ልጆች እንዳላችሁ ከማንዴላዎች የርቀት ትምህርት አካዳሚ ተነግሮኛል። እኔ ጋም ደግሞ በጣም በርካታ ልጆች መረጃዎችን ጠይቃችኋል። ትምህርት መከታተል የምትፈልጉ ሰዎች ወደ ኋላ ማፈግፈግ አይኖርባችሁም። ወደፊት በመቀጠል ትምህርታችሁን መጨረስ ትችላላችሁ። ቁጭ ብላችሁ አሰላስላችሁ እንዴት አድርጋችሁ ምዝገባውን ውጤታማ በሆነ መልኩ ሰክሰስፉል በሆነ መልኩ ማከናወንና መጨረስ እንደምትችሉ ከዛ በኋላ ከሁለት ወር በኋላ የምንሰጠውን ክላሶች በትክክል መከታተል የምትችሉበትን መንገድ አስባችሁ ሰዓታችሁን አሎኬት አድርጋችሁ ትምህርታችሁን የምትከታተሉበት ሁኔታ አለ ማለት ነው። ከዛ በተረፈ በጣም ወዳችኋለሁ። በሚቀጥለው ክላስ እስከማገኛችሁ ድረስ መልካም ምሽት፣ መልካም ቀን፣ መልካም ማለዳ እንዲሆንላችሁ ተመኘው። ቻው።